ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ዘውትር ስለ ግብርና የሚያወራ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለሆነም አወል ስሪንቃ ዩቲዩብ ቻናልን በተለይ ስለ ግብርና መስማት የምትፈልጉ፣ ስለ ግብርና መከታተል የምትፈልጉ፣ ስለ ግብርና ሲተዋወቅ መከታተል የምትፈልጉ እናንተ ብቻ ይህን ቻናል ሰብስክራይብ በማድረግ እንዲሁም ደግሞ ለሌሎች ግብርና ላይ ትኩረት ላደረጉ እንዲዳረስ ሼር በማድረግ የተጋበዛችሁ መሆኑን ይገልጻል። አወል ስሪንቃ ዩቲዩብ ቻናል ስለ ግብርና ብቻ ስለሚያወራ ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያውን እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። አወል ስሪንቃ ዩቲዩብ ቻናል በተለያዩ የሀገራችን ክፍል የሚሰሩ ወይም እየተሰሩ ያሉ ድንቅ ድንቅ የሆኑ በግብርና ላይ እየተሰሩ ያሉ ስራዎች አሉና ተሞክሯቸው ለሌሎች ሼር ለማድረግ እንደዚሁም ደግሞ ስራዎቻቸውን እውቅና ከመስጠት አኳያ ከማስተዋወቅ አኳያ አወል ስሪንቃ ዩቲዩብ ቻናል አገራዊ በሆነ መልኩ ትኩረት አድርጎ ግብርናን ብቻ መሰረት አድርጎ ያስተዋውቃል። ዛሬ ተራው ወደ ደቡብ ምዕራብ ኢትዮጵያ ህዝቦች ክልል ይወስደናል። መረጃው 45 ሊትር ወተት የሚቀዳባት የኢትዮጵያ ሆላንድ ቦንጋ ከተማ ይላል ርዕሱ። ለእንስሳት እርባታ ተስማሚ የአየር ጸባይ ባለበት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከፋ ዞን ቦንጋ ከተማ የሚገኘው አባይነሽ ፋርም ዘመናዊ የእንስሳት እርባታ ማዕከል የአካባቢውን የወተት ፍላጎት ከማሟላት ባሻገር በተሻሻለ የመኖ ልማትና የዝርያ ማሻሻል ላይ በመሰማራት ውጤታማ መሆኑን የድርጅቱ ስራ አስኪያጅ አቶ ዮናስ ገዛኸኝ ተናገሩ ይላል መረጃው። በ2006 ዓመተ ምህረት በአምስት የቤተሰብ አባላት በቤተሰብ የመኖሪያ ስፍራ ትልቅ ራዕይ ሰንቆ 4 የወተት ላሞችን በመያዝ የተጀመረው ዘመናዊ የእንስሳት እርባታ አሁን ላይ ከ10 ዓመታት ውጣ ውረድ ጉዞ በኋላ ከ60 በላይ የውጭ ዝርያ ያላቸው ከብቶችን በመያዝ በቦንጋ ከተማና ከአካባቢው በቂ የወተት ምርት በማቅረብ ላይ እንደሚገኝ ነው የተገለጸው። አባይነሽ ፋርም የሚለው የድርጅቱ መጠሪያ ወላጅ እናታቸውን ለማስታወስ በእናታቸው ስም የተሰየመ መሆኑን የሚገልጹት የድርጅቱ ስራ አስኪያጅ አቶ ዮናስ ገዛኸኝ በተሰማሩበት ዘመናዊ የእንስሳት እርባታ ስራ ወተት ሸጠው ገቢ ከማግኘት ባለፈ የእንስሳት ተዋጽኦ ምርትና ምርታማነትን በእጅጉ በማሳደግ የጎላ ድርሻ ያለውን የመኖ ዝግጅትና አቅርቦት እንዲሁም በድቀላ አገልግሎት የአካባቢውን ማህበረሰብ ተጠቃሚ ለማድረግ ጥረት እያደረጉ መሆናቸውን ይገልጻሉ። አባይነሽ ፋርም በአሁኑ ሰዓት 24 የሚታለቡ ላሞች በቀን 3 ጊዜ በዘመናዊ የማለቢያ ማሽን ወይም ሚልኪንግ ማሽን በማለብ በአማካኝ በቀን 500 ሊትር የወተት ምርት ለገበያ እንደሚያቀርብ የሚገልጹት አቶ ዮናስ በቀን ከአንድ ላም በአማካኝ 21.5 ሊትር ወተት የሚታለብ ሲሆን ከፍተኛው ምርት በአንድ ላም እስከ 45 ሊትር እንደሚታለብና ይህም አሃዝ በአገራችን ኢትዮጵያ ትልቅ ሪከርድ መሆኑን ተናግረዋል። ድርጅቱ ለዘመናዊ የእርባታ ስራ መሻሻል መሰረታዊ የሚባለውን የመረጃ አያያዝ ስርዓት ለማሳለጥ በመስኩ በቂ የትምህርት ዝግጅትና ልምድ ያላቸውን ባለሙያዎች በመቅጠርና ከኢፌዴሪ የግብርና ሚኒስቴር ከእንስሳት ልማት ኢንስቲትዩት ጋር በቅርበት እንደሚሰራና ለዘር ብዜት ማዕከሉ ኮርማዎችንም እያቀረበ መሆኑን የተገለጸ ሲሆን ለዚህም ተግባር ይረዳ ዘንድ በወረቀት ከሚቀመጠው የከብቶች የግል ታሪክ
ወይም ሪከርድ በተጨማሪ ሊማ በተሰኘው ሶፍትዌር የከብቶችን የጤና የወተትና የድቀላ ጊዜን ተከታትለው በመተንተን ተግባራትንም እንደሚከናወን ተብራርቷል። ከ62 በላይ ለሚሆኑ ዜጎች የሥራ ዕድል የፈጠረው የአባይነሽ ፋርም በቀጣይ የእንስሳት ተዋጽኦ ምርትና ምርታማነትን ለማሳደግ የተሻሻለ የመኖ ዝግጅት አቅርቦት በማድረግ ሰፊ የገፈራ ወይም ሲልጅ ዝግጅትና ተጨማሪ ሼድ ገንብተው የከብቶችን ቁጥር ለመጨመር አቅዶ እየሰራ እንደሚገኝ ሥራ አስኪያጁ ገልጸዋል። ድርጅቱ በአሁኑ ሰዓት ከወተት ምርት ባሻገር በድቀላ አገልግሎት እንዲሁም የተቀነባበረ መኖ በማቅረብ እስከ ሚዛን፣ ቴፒ፣ ጅማ፣ ቦንጋና አካባቢ ወረዳዎች ድረስ ደንበኛ በማፍራት ምርቱን እያደረሰ እንደሚገኝ የተገለጸ ሲሆን በቀጣይ የተሻሻለ ዝርያ ያላቸውን ጊደሮች በማቅረብ እንዲሁም የኮርማ ጣቢያ ቡል ስቴሽን በማቋቋም የአካባቢውን አርብቶ አደሮች ተጠቃሚ ለማድረግ እቅድ እንዳለው አቶ ዮናስ ተናግረዋል። በዘመናዊ የእንስሳት እርባታ ሥራ ዋነኛ ተግዳሮት የሆነውን የመኖ አቅርቦትና የድቀላ ሥራ በማስፋት ተደራሽ ለማድረግ የተጀመረ እንቅስቃሴም እንዳለ ሥራ አስኪያጁ ይገልጻሉ። በኢትዮጵያ ያለውን የወተትና የወተት ተዋጽኦ ምርት ትኩረት በመቀየር ምርታማነትን በተግባር ለማረጋገጥ ራዕይ እንዳላቸው የሚናገሩት አቶ ዮናስ መንግሥት የኢንቨስትመንት መሬት በማመቻቸት ለድርጅቱ ዕቅድ መሳካት የበኩሉን ይወጣል የሚል እምነት እንዳላቸውና በዚህም ለተጨማሪ የሼድ ግንባታና የተሻሻለ የመኖ ምርት ለማምረት አሁን ያለው የቤተሰብ ይዞታ በቂ ባለመሆኑ የኢንቨስትመንት መሬት ጥያቄ ለመንግስት አቅርበው ምላሹንም እየተጠባበቁ እንደሚገኙ አስረድተዋል። ይሄ እንግዲህ ዛሬ ያው በወተት ላይ የተሰራን ድንቅ ስራና ለሌሎችም እንደዚሁ ተሞክሮ የሚሆነውን በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከፋ ዞን ቦንጋ ከተማ የሚገኘውን አባይነሽ ፋርም ዘመናዊ የእንስሳት እርባታ ማዕከልን መረጃ ታሳቢ ያደረገ መረጃ ነው ዛሬ ያቀረብኩላችሁ። እንግዲህ እንደነዚህ አይነት ተሞክሮዎች በተለያዩ የሀገራችን አካባቢዎች እየተሰራበት ያለ ዘርፍ ነው፣ በዴይሪ ላይ ወይም በወተት ልማት ላይ ማለት ነው። እና ይህ ተሞክሮ ለሌሎችም ጥሩ አርአያ ስለሚሆን በሚል ነው አወል ስሪንቃ ዩቱብ ቻናል በዚህ መልክ ዲስፕሌይ ያደረገው። በነገራችን ላይ መረጃውን ያገኘሁት የክልሉ የመንግስት ኮሚኒኬሽን የዘገበውን ነው መረጃውን ያቀረብኩላችሁ። ስለሆነም ይህ ተሞክሮ እንግዲህ በተለያዩ የሀገራችን አካባቢዎች በመንግስትም አቅጣጫ ተይዞለት የሌማት ትሩፋት በሚል የተለያዩ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ይህም የሌማት ትሩፋት በተለያዩ የእንስሳት ውጤቶች ላይ ትኩረት አድርጎ ስራ እየተሰራ እንደሆነ ነው መረጃውን የሚገልጹ የተለያዩ መረጃዎች የሚገልጹት። በወተት ብቻ አይደለም፣ በከብት ማድለብ ሊሆን ይችላል፣ በፍየል እርባታ ሊሆን ይችላል፣ በንብ ማነብ ሊሆን ይችላል። በአጠቃላይ በእንስሳት ዘርፉ ላይ እየተሰሩ ያሉ ስራዎችን ከማጠናከር አኳያ እንደ ትልቅ ግዙፍ ፕሮጀክት የሌማት ትሩፋት በሚል በተለያዩ ክልሎችም እንደዚሁ በመንግስት አቅጣጫ ተሰጥቶ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው እና ዛሬ እንግዲህ ይሄ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ላይም እንደዚሁ ይህ የአባይነሽ ፋርም ዘመናዊ እንስሳት እርባታም አንዱ ሰፖርት የሚደረግለት ዘርፍ ነው እና አወል ስሪንቃ ዩቱብ ቻናል እንደነዚህ አይነት ነገሮች እንዲበረታቱ ያው የበኩሉን በማስተዋወቅ እገዛ ያደርጋል። እንደዚሁም ደግሞ ማስተዋወቅ ብቻ አይደለም፣ እዚህ ያለውን እንቅስቃሴ ወደ ሌሎችም እንደዚሁ ሼር እንዲደረግ የራሱ የሆነ አስተዋጽኦ ያበረክታል። ስለሆነም ዛሬ አወል ስሪንቃ ዩቱብ ቻናል በዚህ መልክ ነው የተመጣው። 45 ሊትር ወተት የሚቀዳበት የኢትዮጵያ ሆላንድ ቦንጋ ከተማ መሰረት ያደረገ ነው። እንግዲህ በጣም ድንቅ ነው። 45 ሊትር እንደ ሪከርድ እንደተመዘገበ ነው መረጃው የሚገልጸው። ይህ ሊበረታታ ይገባል ይላል። በመጨረሻም አወል ስሪንቃ ዩቱብ ቻናል እንደተለመደው ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን።
ቻው።